የግብርናውን ዘርፍ በፋይናንስ በመደገፍ እየተመዘገቡ ያሉ አበረታች ውጤቶችን ለማስቀጠል በትኩረት እየተሰራ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የገንዘብ ሚኒስትር አህመድ ሺዴና ሌሎች የተቋሙ ከፍተኛ የስራ ኃላፊዎች በሳይንስ ሙዚየም ከሚያዝያ 29 ቀን 2015 ዓ.ም ጀምሮ ለአንድ ወር የሚቆየውን የግብርናና ሳይንስ አውደ ርዕይ ጎብኝተዋል። የገንዘብ ሚኒስትሩ አህመድ ሺዴ በዚሁ ጊዜ እንደገለጹት የግብርናውን ዘርፍ በፋይናንስ በመደገፍ አሁን እየተመዘገቡ የሚገኙ አበረታች ውጤቶችን ለማስቀጠል በትኩረት እየተሰራ ነው። የሀገሪቱን ልማት ለማረጋገጥ የግብርናው ዘርፍ ከፍተኛ ትኩረት እንደተሰጠው በመግለጽ ለዚህም የተለያዩ ፕሮጀክቶች ተቀርጸው ተግባራዊ እየተደረጉ ይገኛሉ ብለዋል። በሰብልና በእንስሳት ሀብት ልማት እንዲሁም በተፈጥሮ ሀብት ጥበቃ ላይ አመርቂ ተግባራት መከናወናቸውን ጠቁመዋል። የግብርና ምርትና ምርታማነት በተለይም ደግሞ በስንዴ ምርት ከፍተኛ ውጤት መመዝገቡን ገልጸዋል። ለተገኘው ውጤት የተለያዩ የልማት አጋሮች ግብርናውን ለመደገፍ ያደረጉት እገዛ ተጠቃሽ መሆኑን አንስተው የሀገር ውስጥ ባንኮችም ለዘርፉ ተዋናዮች ብድር በማቅረብ ከፍተኛ አስተዋጽኦ አድርገዋል ብለዋል። መንግስት ባለው አቅም ለግብርና ዘርፍ ከፍተኛውን ኢንቨስትመንት ለማድረግ የተለያዩ ጥረቶችን እያደረገ ይገኛል። ከልማት አጋሮች የምንሰራቸው ስራዎች በጣም ከፍተኛውን ድርሻ ከሚይዙ ሴክተሮች አንዱ ግብርና ነው። ለምሳሌ ዓለም ባንክ ብቻውን በጣም ብዙ ቢሊዮኖች ነው በግብርና ዘርፍ እያዋለ ያለው። በቅርብ ጊዜም ከ600 ሚሊዮን ዶላር በላይ ግብርና ሴክተር ለማልማት አዲስ ሁለተኛው ምዕራፍ የግብርና ልማት ፕሮግራም ተጀምረዋል። ይህም ተጠናክሮ የሚቀጥል ይሆናል። እንዲሁም በኢትዮጵያ ባንኮች ለግብርና ዘርፍ የሚሰጡት የብድር አቅርቦት ስራም እንዲሻሻል ተደርገዋል። እንደገና አርሶ አደሩን ለማገዝ የሚያስችል የማዳበሪያ ድጎማ መንግስት እያደረገን ያለው ባለፈው አመት ወደ 15 ቢሊየን በላይ ዘንድሮም በበጀት በምንይዘው አሁን አዲስ በሚያዘው በጀት ላይም ከ20 ቢሊየን በላይ ለድጎማ በጀት ተይዘዋል። ይሄ ሁላ የሚደረገው የአነስተኛ ማሳ ላይ የተመሰረተው የግብርና ልማታችንን የአርብቶ አደሩም የአርሶ አደሩንም የልማት አቅም ለማገዝና ለመደገፍ ነው። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው የግብርናው ዘርፍ መነቃቃት እያሳየ መምጣቱን ተናግረዋል። ይህንን ተከትሎም የአርሶ አደሩ የቴክኖሎጂ ተጠቃሚነት እያደገ ነው ብለዋል። አውደሪው አርሶ አደሩን በተለያዩ አግባቦች መደገፍ ከተቻለ በዘርፉ ትልቅ ለውጥ ማምጣት እንደሚቻል ያሳየ መሆኑን ጠቁመዋል። በአጠቃላይ ይሄ ዘርፍ በጣም እንደተነቃቃ የሚያሳይ ኤግዚቢሽን ነው። ደግሞም ተጨማሪ ስራ ብንሰራ ሩቅ ላይ እንደሚችልም ያሳያል። ያው የኢትዮጵያ የኢኮኖሚ ሪፎርም ስራ ያለፉት 4 ዓመታት ውጤት አምጥቷል። በሚቀጥሉ ዓመታት የምንሰራቸው ስራዎች ደግሞ ይህንን እድገት የበለጠ አጽንተው እንግዲህ ማጽናት ማቆየት ያስፈልገናል። የበለጠ ደግሞ መጨመር ያስፈልገናል። እዚህ ላይ የበለጠ እንድንሰራ ያተጋን አይቲንክ አይናችንን የከፈተ በጣም ጠቃሚ ኤግዚቢሽን ነው። የግብርና ሚኒስትር ዶክተር ግርማ አመንቴ በበኩላቸው የኤግዚቢሽኑ ዓላማ የግብርና ዘርፉ ያለበትን ደረጃና እድገቱን ለሕዝቡ ማሳየት መሆኑን ጠቁመዋል። ግብርናውን ለማዘመን የተጀመሩ ቴክኖሎጂዎችን ለማስፋፋትና ምርትና ምርታማነትን ለማሳደግ እየተሰሩ ያሉ ስራዎች ለእይታ መቅረባቸውን ተናግረዋል። ግብርና ድሮ በሰፋፊ የገጠር መሬቶች ብቻ የሚሰራ ሳይሆን በእያንዳንዱ ቤት ውስጥ ግብርናን መስራት እንደሚችል ሁሉም ሰው አንደርስታንድ እያደረገበት ያለበት ሁኔታና በጣም ያዩ ሰዎች በሙሉ ደስተኛ እንደሆኑ ነው የገለጹልኝ። እነሱ ብቻ ሳይሆን የውጭ ተቋማትም ጭምር አሁን ዛሬ አይታችሁ ከሆነ ጠዋት የቻይና ኩባንያዎች ናቸው መጥተው እያዩ ያሉት። ቴክኖሎጂ ለማቅረብ ይፈልጋሉ እና እኛ ጋር ምን ያክል የቴክኖሎጂ ፍላጎት ኢትዮጵያ ውስጥ እየተፈጠረ እንዳለ እና ምን ያክል ገበያ ኢትዮጵያ ውስጥ ይሄ ማለት ገበያ ነው የሚፈጥረው፣ የቴክኖሎጂ ገበያ፣ የሜካናይዜሽን ገበያ፣ የማዳበሪያና ሌሎች ግብአቶች ገበያ ለውጭ ካምፓኒዎችና ኩባንያዎች ጭምር ትልቅ ኢንትረስት እያሳደረ ያለና እነሱም ጭምር መጥቶ እያዩ ያለበት ሁኔታ ነው ያለው። የግብርና ባለሙያዎች ከክልሉ አመራሮች ጋር አውደሪውን እንደሚጎበኙና ይህም በባለድርሻ አካላቱ ላይ መነቃቃት ለመፍጠር እንደሚያስችል ጠቅሰዋል። ዘርፉን የሚያግዙ የልማት አጋሮችም ግብርናው ወደ ገበያ መር እየተሸጋገረ መሆኑን በማየት ድጋፋቸውን እንዲያጠናክሩ እንደሚያግዝም ገልጸዋል። ከአርብ ጀምሮ ደግሞ ክልሎች ይመጣሉ። ክልሎችን ኦርጋናይዝ ያደረግንበት አካሄድ እያንዳንዱ ክልል ይሄ ኤግዚቢሽን የተዘጋጀው ለከተማውና ለዚህ ያለነው ብቻ ሳይሆን ሁሉም ክልሎች ተሳታፊ እንዲሆኑ ስለሆነ ክልሎች ግንባር ቀደም አርሶ አደሮችን፣ አርብቶ አደሮችን፣ የልማት ሰራተኞችን፣ የወረዳና የዞን ባለሙያዎችን ይዞ በክልሉ አመራር የሚመራ ልኡካን እያንዳንድ አንዳንድ ቀን ተሰጥቷቸዋል መጥተው ይጎበኛሉ። አላማው ምንድን ነው? መነቃቃት መፍጠር ነው። ያላወቁትን እስካሁን ያልተጠቀሙትን ቴክኖሎጂዎች ይዞ እንዲሄዱ ነው።
ይሄ ብቻ አይደለም፣ በአዲስ አበባ ተቀማጭ የሆኑት የልማት አጋሮች፣ ኤምባሲዎች፣ ሁሉም የግብርና በተለይ ሴክተሩን የሚያግዙ አካላት ጭምር መጥተው አይተው ግብርናችን ከእጅ ወደ አፍ ግብርና፣ ወደ ኮመርሻል ግብርና፣ ወደ ገበያ መር ግብርና እየተሸጋገረ መሆኑን አይተው ተጨማሪ ድጋፋቸውንም ጭምር እንዲያደርጉ ነው እያሰብን ያለ ነው።